የኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን የአዲስ አበባ አጥቢያ ከጌታ በተቀበለችው ምሪት መሰረት ላልተወሰነ ጊዜ የፕሮግራም ለውጥ ተደርጓል። በመሆኑም ከታህሳስ 2 ጀምሮ ዘውትር ከማክሰኞ እስከ እሁድ መሆኑን እናሳውቃለን። ከማክሰኞ እስከ አርብ ከሰዓት ከ8 ሰዓት እስከ ማታ 3 ሰዓት ድረስ ሲሆን፣ ቅዳሜና እሁድ ሙሉ ቀን። በዚህም የፕሮግራም ቀናቶች እግዚአብሔር ለዓለማችን ያስነሳው ሐዋርያው እስራኤል ዳንሳ የሚያገለግል መሆኑን እናሳውቃለን። በተጨማሪም ሐሙስ በአይነቱ ልዩ የሆነ የትምህርት ጊዜ ይኖራል። በዚህም ቀን ስለ ትንቢት፣ ስለ ቅባት፣ ስለ መንፈስ ቅዱስ አሰራር በአይነቱ ልዩ የሆነ ትምህርት በሐዋርያው እስራኤልና በተለያዩ አገልጋዮች ይሰጣል። ድንቁ ኢየሱስ ድንቅ ያደርጋል። ከዚህ በኋላ ጌታ እግዚአብሔር ከረደኝ ላልተወሰነ ወራት በዚህ በኢትዮጵያ ምድር በተለይም ማለት ነው አዲስ አበባ ባለው አጥቢያ ላይ ከማክሰኞ እስከ እሁድ ድረስ ሁሌ አገለግላለሁ። በአንድ በኩል የሚናገረው እንዴት ነው? ክፍለ ሀገርም አልሄድም፣ ከኢትዮጵያ ውጭም አልሄድም። ስንት ወር ይሁን የወሩን ብዛት እንዲህ ብዬ ማወቅ ባልችልም ጌታ ራሱ እስከሚናገረን ድረስ ላልተወሰነ ወራት ሁሉም ማና በኢትዮጵያ ምድር እዚሁ አዲስ አበባ ላይ ስለማገለግል በሩቅ እና በቅርብ ያላችሁ ሁላችሁ ወደዚህ ቦታ ከመጣችሁ በተለይ ማና ከማክሰኞ እስከ አርብ ድረስ ከቀኑ ከ8 ሰዓት ጀምሮ እስከ ማታ 3 ሰዓት ድረስ አገለግላችኋለሁ። ቅዳሜና እሁድ ሁሌ አገለግላለሁ። በጉባኤ ውስጥ እንድጸልይ የማትፈልጉ ሰዎች ካላችሁና ልዩ ምድር ያለ ሰው ካለ ገስታውስም ስላለ ማታ ማታ እዛም አገለግላለሁ። ይሄ ወር ይሄ 15 ቀን ለቤታችሁ የምርኮ ጊዜ ይሆናል። ስለዚህ የትም ቦታ በየትኛው ጉዳይ ያላችሁ በጌታ ሆናችሁ አሮናችሁም የሚያማችሁ ጤነኛ ሲሆን ሁሉም አይኖ ወደዚህ ቦታ ከመጣችሁ በኃይል አገለግላለሁ። ያም ብቻ አይደለ እጅግ በጣም የሚወደው የእግዚአብሔር ሰው ነቢይ አዲሱ እዚህ ጋር አለና ነቢይ አዲሱ ከዚህ በኋላ ማለት ነው ነቢይ አዲሱም አለ እኔም አለው በተለይ ማለት ነው ሐሙስ ሙሉ ቀን የሐሙስም ማለት ነው ልዩ የሆነ ትምህርት ለወጣቶችም ለመላ በተለይ ማለት ነው በነቢያት ቅባት የተቀባችሁ ሰዎች፣ ነቢይ የሆናችሁ ሰዎች፣ ሐዋርያ የሆናችሁ ሰዎች፣ ዘማሪ የሆናችሁ ሰዎች አንድ ትምህርት እንዴት እንደምንነገር ከትምህርት በኋላ የሚሆነ ጉዳዮች ሁሉም በተመለከተ ከጸጋ ጋር በተያያዘ ልዩ ትምህርት ስላዘጋጀ ማለት ነው እኔም አለ የእግዚአብሔር ሰው ወንድም አዲሱም አለ በተለይ ማለት ነው ወጣቶች ከየትም ቦታ ይሁን በተለይ ቦታ ይዛችሁ የተቀባችሁ ሰዎች እና የቅባት ፍላጎት ያላችሁ ሰዎች እንዴት እግዚአብሔር እናገለግላለን፣ በጌታ ቤት እንዴት መሆን እንችላለን፣ እንዴት መወሰን እንችላለን፣ ትንቢት እንዴት ይነገራል፣ እንዴት ይፈጸማል፣ ሳይፈጸም እንዴት ሊቆይ ይችላል፣ ደግሞ ያንን ትንቢት ለማስፈጸም ለአንድ ነቢይ ያለው ኦቶሪቲ ምንድን ነው፣ ፓወሩ ምንድን ነው በሚለው ማለት ነው ያዘጋጀነው ትልቅ ትምህርት ስላለ ማለት ነው ወደዚህ ቦታ ከመጣችሁ ለእናንተ ትምህርት ስላለ እናስተምራለን። በዛው እንጸልያለን። የጌታ ቀን ያገኛቸዋል። ስለዚህ ሐሙስ በተለይ ሙሉ ቀን ማለት እንችላለን በዛ ፖሊሲ እንቀጥላለን። ከዚያ ውጭ ከማክሰኞ ጀምሮ እስከ እሁድ ሁሌ አምልኳለን፣ ሁሌ እናገለግላለን። በርካታ የተቀቡ የእግዚአብሔር ሰዎች አሉ። ትላንትና ብቻማ ነው ወደ አገልግሎት የገቡ ጽድት ያሉ 12 ነቢያቶች አሉ። እነዚህማ ነው በቃ ምን ልበላቸው፣ ሰይጣን ቁጥር ፈላ ኢየሱስ ጌታ ነው። አሙል ዓለም ዘለኹም ኤርትራውያን ሓደ ዕድመ ዕድመኩም ኣሎ ጂሰስ ወንደርፉል ንኤርትራውያን ብሃዋርያ እስራኤል ዳንሳ ኣብ ልቡ ብዘቐመጦ ሸኸት መርገም ናይ ተዓዲ ክስበር ብሕማም ብተፈላለየ ሕቶች ሽግርን ተሓልፍ ዘለኹም ኣገልገልቲ ነቢያት ሃዋርያት ፓስተራት ብተፈላለየ ማእሰርቲ ሽግርን ዘለኹም ኣብዚ ቦታ መፂኹም ክትግልገሉ ክትጥቀሙ ጸጋ ክትካፈሉ ብክብሪ ዕድማኩም ኣሎ። ኣሜን ኣሜን። ኣብ ቀረባ ጊዜ ሃዋርያ እስራኤል ዳንሳ ንኤርትራውያን ጥራይ ዝኸውን ፕሮግራም ንምውፃእ መልእኽቲ ሒዙ ኣሎ። እዚ ኸዓ ብቋንቋኹም ብቋንቋ ትግርኛ ቋንቋ ኣይሰምዐንን ከይትብሉ ምእንቲ እሱ ብኣማርኛ ኣገለግላል እኔ በትግርኛ ተረጉምላችኋለሁ። የእግዚአብሔር ጸጋ ተካፋያችን ልትሆን በዚህ አጋጣሚ ጥሪ ያካፍላል። እንደዚሁ ኣብ ተፈላለየ ዓለም ዘለኹም ጌስት ሃውስ ክትኣቱ ትደልዩ ናይ በይንኹም ሕቶ ሽግርን ዘለኩም እግዚአብሔር ሕንቅሊ ሕንቅሊተይ ዝምልስ እቲ እንዳእዘረ ሰናይ ዝገብር ዝነበረ ጐይታ ድንቂ ኢየሱስ ድንቂ ይገብር ኣሎ። ሕጂ እውን ብዕድመ
ንሕነኩም ኣለኹም መፅኹም ፀጋ ተካፈሉ።